ገላታለሁ። በቃ ቤተሰብ ትራባለች፣ ሰው ትራባለች፣ የት ወንድም ትራባለች፣ ምንም የላትም። ማን ትባላለህ? ጨሬ ኤስ ሉሲፈር 666። ስንት ናችሁ ጠቅላላ ማለት ነው? 46 ሚሊዮን። ወደዚህ ተመልከት፣ አሁን የመጨረሻ ሰዓት ነው። ወደዚህ የተከሸኑ ቃላቱ ሲያስጠላ ይለኛል። ታዲያ ላምርልህ ኖር ያለው ለአንተ ዛሬ የተደበቀው ሁሉ ለሚወጣ ነው። ወደዚህ አምጡት። አስቀርታት ነበር? አዎ፣ በቃ አንድ ወር ምናምን ቀርታ ነበር። ከዚህ ነው። ለምን ከቸርች ቀርታ ነበር? እዚህ ስትመጣ በቃ የሆነ ከኔ በላይ ሰው የለም ምናምን በቃ እኔ መንግስተ ሰማያት ምገባ ምናምን ትላለች። ሌላው ይገባም እንዴ? እኔ ምን አቅላችኋለሁ? ምን አቅላችኋለሁ? የማንን? እኛን? እንዴት ነው ያስከኝ? ቆይ እገባለሁ ትላለች? አዎ ትላለች። እና አትገባም እንዴ? እኔ ምን አቅላታለሁ? እዛ ቤተሰቦቿን ምናምን እየጎተተች እዚህ ትመጣለች። ምን እያደረገች? ቤተሰቦቿን ጓደኞቿን ምናምን እየጎተተች ትመጣለች። እየጎተተች ትመጣለች። አታጣም እዚህ የሚከተል ኮተት ምናምን። ወደ የሚመጣውን ሰው ነው ኮተት የምትለው? እኔ ይሻላችኋለሁ እኮ አይገባቸውም እንጂ ገንዘብ ትሰጣችኋለህ? እኔ ይሻላችኋለሁ። እኔ ይሻላችኋለሁ። ምን ምን ታደርግላችኋለህ? ገንዘብ ትሰጣለህ? እውር ይላሉ። ምን እውር ይላሉ? በቃ ገንዘብ ትሰጣቸው። እሺ፣ እውር ይላሉ። ይታወራሉ? በጣም አምላክ ይሆንባቸዋል። አምላክ ይሆንባቸዋል። እኛ ምን እንደምንወድቀው ምናምን ለኢየሱስ ነው ይሉና ማለት ነው። ገንዘብ ምን ይኔ ታያ ድፍት ይላሉ። ድፍት ይላሉ። አንተ ሌላ ምን ትሰጣቸዋለህ? አንተ ተመራጭ የሆንክበት ምክንያት ይወላችሁ። ገንዘብ ብቻ ነው የሚፈልገው ሰው። እሱን ከሰጠሁ ይበቃዋል። በቃ እግሬን ላስ አድርጎ ነው እንደው የሚወስደው። ገንዘብ ባሳየው እግሬን ላስ ይላል ሁሉ ማለት ነው። ባሳያቸው ራሱ ድፍት ይላሉ። ድፍት ይላሉ፣ ይዳንሳሉ። እሷንም እገላታለሁ። እሷ ገንዘብ አይደለም ትወደች ይቻላል። ምን አባቷስ ምን ታረጋታለህ? ገላታለሁ በቃ። እንዴት አድርገህ የምትገላት? በሯን ዘግታ ብቻዋን በቃ ድፍት እንድትል ራሷ እንድታ እኔ ከጣነቷ ጀምሮ በቃ ብቻዋን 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 መድኃኒት አስውጣት። መድኃኒት? ምን አይነት መድኃኒት? ራሷ የምታጠፋበት ነው ደግሞ። ድራግ ቶፍ ነበረ፣ ብዙ ነገር ታደርግ ነበር። ብቻዋን ብቻዋን በቃ ሰው አትፈልግ ምናትል፣ ፎቢያ አለባት የሰው። ከዛ እዚህ መጣቻ እቺ ማትረባ። የት መጣች? እዚህ። ከዛስ? ገንዘብ አልፈልግም ምናምን አላለችም? ገንዘብ የማይፈልግ ሰው አንተን ምን ያደርግሃል? ያቃጥለኛል፣ በቃ ያቃጥለኛል፣ ያናድሃል። እቺ ፍቅር ትላለች። የሰው ረሀብተኛ ረሀብተኛ ናት እኮ ሰው እንዴት እንደምትወድ አሁን ረሀብተኛ በቃ ቤተሰብ ትራባለች፣ ሰው ትራባለች፣ የት ወንድም ትራባለች፣ ምንም የላትም። አንድ እናቷ ናት፣ እሷን ምገላታለሁ። ድፍት በአፍጢሟን ማረጋት እንዳታገባ ነው ማረጋት። እናቷንም እንዳታገባ እንዳትወልድ ነው ማረጋት። እናቷን ናት ለየሰጠች። እናቷን የሰጠች አይደለም አያቷ እናቷን ሰጠችኝ። አያቷ እናቷን ሰጠች። በዛ ነው የገባኸው በዚህ ቤተሰብ? የስ ሰር። ማን ትባላለህ? እኔ ብዙ ነገር ነኝ። አንዱን ዋና ማንነትን ንገረኝ። ጨሌ። ጨሌ። የስ ሉሲፈር። ሉሲፈር። 666 666 46 ሚሊዮን ማል ዘረዝርልህ። ስንት ናችሁ ጠቅላላ ማለት ነው? 46 ሚሊዮን
ምን ልታረጉ ነው ይሄን ሁሉ የመጣችሁት? እቺ ልጅ ያለችበት ለማስቀረት በቃ እዚህ ቁፍር አድርገን ራስ በንገልት አሁን በቃ እንገልት አሁን ራስ ድፍት አድርገን በንገልት እንዴት ደስ እንደሚለኝ። እስካሁን ለምን አልገደላችኋትም? እዚህ የምጣሽ እንትላለች እንዴት ትላለች? እስኪ ልገባት እስኪ እስኪ በቃ በዛ ምክንያት ነው ያልገደላችኋት? አዎ በጣም ብዙ ነገር ነው በቃ እንጂ ድሮማ ለኛ ኦ ማይ ጋድ እንዴት ነው ዳት እንደነበር ዲፕሬሽን ውስጥ ገብታ ዲፕሬሽን ሰጣታል ይሄን አንዛይቲ አንዛይቲ ዲፕሬሽን ብዙ ነገር ነበራት። ምንም የላት አታስጠላ። አንተ ግን አልወጣህም እስከዛሬ እሷ ጋር ነው የነበርከው? ዛሬ ጠራች እንግቲውሻ ምን ብላ? ከዛሬ ላይ ያለ ሁሉ ተነቀል ከቤተሰቤ ላይ እኔ ውርደትን አልፈራም አለች። ውርደትን አልፈራም አለች። ኦኬ በዛ ነበር የምትደበቀው እንዳልጮህ። ወደዚህ ተመልከት አሁን የመጨረሻ ሰዓት ነው። ወደዚህ ተመልከት ወደዚህ ሂድ በኢየሱስም መጻፉን በኢየሱስም ለጌታ በኢየሱስም አርነቷን አወጅኩ። አሜን። አይዞሽ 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 ማነስ ነው تنش تنش اهتي جيتار بتوشا عايزش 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 انت عمل كام نو يودشال دمو مفلكن دسلوشال متعب عايزش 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 تباركي